አሸንዳ ካልቸራል ፍሪደም ዶክተር አያሉ ሲሳይ ዳሻ ተስፋዬ አወቀጣ ሰው አሸናፊ ሙልጌታ ሴቶች ነፃነታቸው የታወጀበት ቀን ነው የኛ ፊልም አሁን ከመታየት አልፎ ለውድድር ሊሄድ ነው ሆቴል የገቨርንመንት ብቻ አይደለም የሁላችንም ነው ወደ 150 ሚሊዮን ዶላር አንድ ተቋም መከፈል አለበት ያ ትልቅ ኢንቨስትመንት በ20 አመት ጊዜ ውስጥ ሲኒማ ቤት አንድ ፊልም ለማየት የሚመጣው ሰው ብዛት በ15 ቀን ውስጥ ብራንድ ሆቴሎች ከተለያዩ ሀገር አንዳንዱ ከአሜሪካ ነው አንዳንዱ ከፍረንች የገቡአሉ ጂዲፒ ላይ ትልቅ አዲሽን ይኖራል ከነሐሴ 15 ጀምሮ እስከ መስከረም ድረስ እያገረሩት ያከብሩ ነበር አቢሲኒያ ቢዝነስ ኔትወርክ